በሴቶችና ህፃናት ላይ ጥቃት ይቁም ይብቃ ብለን ነው አሁን እንደዚህ እንደምታዩት ሴቶች ወተን በነቂስ ወተን እየተቃወምን ያለ ነው። ይህ ህዋት አርመኔ ቡድን በአገራችን ላይ ያደረሰው ያለውን ክራይስ ለመቃወም ያደረሰ ያለውን ኪሳራ ለመቃወም ነው የወጣ ነው። እንደገና ደግሞ ኢትዮጵያ አገራችን ሉዓላዊ ሀገር ናት። የማንንም ጣልቃ ገብነት የማንንም ውሳኔ የማትፈልግ ሀገር መሆኗን ለማሳወቅ ጭምር ነው ለዓለም የወጣ ነው። ከኢትዮጵያ ላይ ሌሎች ሀገራት እጃቸውን እንዲያነሱ ኖ ሞር ብለን ስቶፕ ቢቢሲ ስቶፕ ሲኤንኤን ብለን ዛሬ ለማወገዝ ነው የወጣ ነው። እኛ ሴቶች ከመከላከያ ጎን መሆናችን እኛ ሴቶች መዝመትም እንደምንችል ከሀገራችን መከላከያ ጎን መሆናችንን ለማሳወቅ ነው ዛሬ ይሄን ሰልፍ የወጣ ነው። ከመከላከያ ሰራዊታችን ጎን ነን። ኢትዮጵያን እናስቀጥላለን። ኢትዮጵያችን ትቀጥላለች። የክልላችን ሴቶች የመንግስት ጥሪን ተቀብሎ ከክልል ጀምሮ እስከ ታችኛው መዋቅሮች ድረስ ውድ ልጆቻቸውን መክረውና መርቀው ወደ ግንባር ከመላክ ጀምሮ በተለያየ ሴቶች አደረጃጀቶች አማካይነት በሀገር መከላከያ ሰራዊት አባላት ላይ የተፈጸመውን ክህደትና እንደ ሀገር የተለያዩ ሽንቆችን በማዘጋጀትና የተለያዩ ሀብቶችን በማሰባሰብ በአይነት በገንዘብ ድጋፍ በማድረግ አጋርነታቸውን ሲያሳዩ ከቆዩ የሴቶች አደረጃጀቶች መካከል የደቡብ ኦሞ ዞን ሴቶች ግንባር ቀደሞች ስለሆናችሁ እጅግ አድርገን እናመሰግናለን።